እሺ ስሜ ያምላክ ደፍቁ ይባላል የምሰራው በሚዲያ ባለሙያነት ነው ካሜራማን ነኝ ዛሬ በፊታችሁ የተገኘሁት በህይወቴ ላይ ትልቅ ለውጥ እንዳመጣ ላገዘችኝና ለረዳችኝ ለውዷቴ ምስጋና ለማቅረብ ነው ምናልባት ከዛ በፊት ምታመሰግንበት ምክንያት ምን ይሆን የሚለው ነገር እንድታውቁ ስለምፈልግ ወደ ኋላ የተወሰኑ አመታትን መለስ ብዬ ስለ ራሴ ትንሽ አስቃኛችሁ ፈልጋለሁ። በህይወቴ ላይ በተደጋጋሚ ብዙ ውሳኔዎችን ወስኛለሁ። አንዳንዶቹ ውሳኔዎቼ በጣም ይጎዱኝ በጣም እንድጸጸትባቸው ያደረጉኝ ሲሆኑ ሌላኞቹ ውሳኔዎች ደግሞ በህይወቴ እንድጠነክር ተስፋ እንዳልቆርጥ የተሻለ ነገር እንዳለ እንድመለከት አድርገውኛል። መጥፎ ውሳኔዎችን ትንሽ ዘግየት ላድርግና ግን ጥሩ ውሳኔዎችን እንደወሰን የሆነ 12ኛ ክፍል ላይ ከ9ኛ ክፍል ጀምሮ ዳንስ ክሮስ ተሳራ ነበርና ያው ዳንስ ክሮስ በጣም የተለየ ባህሪ ነበር ምናልባት በጣም ተጫዋች ተግባቢ አይነት ሰው ነበርኩኝ። በዛን ጊዜ ላይ በቃ የቤተሰቦቼ ክርስቲያን ናቸውና የማደርጋቸው ነገሮች መደነስ መጠጣት በጣም ብዙ አይነት ተግባራትን ፈጽም ነበር። ያ ነገር ልክ እንዳልሆነ አቀው ነበር እና ቤተሰቦቼም ደግሞ ይሄንን ስራ ይሄንን ድርጊቴን ያውግዙት ነበር አይቀበሉትም ነበር። ያን ጊዜ አንድ ጓደኛ ትምህርት ቤት ነበረች እና ክርስቲያን ነበረች በአምላክ መሽ ነው ይሄንን ነገር የምታቆመው ምናምን ብላ ያው በቴሌግራም ላይ እንጻጻፍ ነበር። በቃ የመጨረሻ ፕሮግራሜ ይሄ ነው አንድ የዳንስ ኮንሰርት አለ እሱን ካደረኩኝ በኋላ አቆማለሁ የሚል ፕሮሚስ ገባውላትና 12ኛ ክፍል እየተፈተንኩኝ እህቴ ወደ አዲስ አበባ እንደመጣ ጥሪ ታቀርብልኛለች። የመጨረሻውን የዳንስ ኮንሰርት ላይ ያው የቲሙ ሊደር ነበርኩኝ የዳንስ ቲም አበሻ ክሮ ነበር የሚባለው እዛ ላይ ፕሮግራሚንግ ካቀረብኩኝ በኋላ ወደ አዲስ አበባ ለመምጣት ወሰንኩኝ እህቴ ጋር። ከመምጣቴ በፊት ግን ምናልባት ስለኔ በደንብ ስለማታውቅ አንዳንድ ጥያቄዎችን አቀረብኩላት። በጣም እንድመጣ ገፋፍታኝ ስለነበረ እጣጣለሁ አልኳት እደንሳለሁ እዘፍናለሁ እነዚህ ነገሮች የምትፈቅጂልኝ ከሆነ መምጣት እችላለሁ አልኳት። ችግር የለውም አንተ ብቻና እኔ ምንም ነገር አላስገድድህም አለችኝ። ምናልባት ግን ክርስቲያን ፋሚሊዎች ውስጥ ነው ያደግኩት በልጅነቴ ሰንዴ ስኩል ተምሬያለሁ ኢየሱስ ክርስቶስንም በመረኮች ላይ በመጽሐፍ ቅዱሶች ላይ ሲነገር ሲወራ በደንብ ሰማ ነበር። ምናልባት ያ ነገር ግን ህይወቴን የተሻለ አድርጎ እንዲመራ መንገድ አልቀየሰልኝም ነበር። ምናልባት በደንብ ጠንካራ አድርጌ ወደ ውስጥ ወደ ሃይማኖቱ አልገባውም ነበር። የተወሰኑ ክፍተቶች ግን ወደ ዓለማዊነት ወይም ደግሞ አንድ ሰው ልጅ በምድር ላይ ሲኖር እንዲኖር ከሚገባው ኃላፊነት የራቀ ነበር። ወደ አዲስ አበባ ዳንስ ለመጀመሪያ ጊዜ ወሰንኩት ጥሩ ውሳኔ ምለው የመጨረሻ ጊዜ ዳንስ መደነስ ማቆም እንዳለብኝ በህይወት ላይ ስለወሰንኩኝ ነው። ይሄንን ከወሰንኩ በኋላ ዳንስ ሙሉ ለሙሉ አቆምኩኝ ወደ አዲስ አበባ መጣሁኝ። እህቴ ጋር ግን ዳንሱን ሳቆም መጠጡን መቀነስ ጀመርኩኝ። በጣም ጠጪ አልነበርኩም በርግጥ ግን የካላንደር ጠጪ የሚባል አይነት ግን 12ኛ ክፍል አካባቢ ምናልባት መንደር ውስጥ የዞሩ ፋርቄ እስከመጣጣት ድረስ የደረሰ መጥፎ ላይፍ ነበርኝ። ያን ያህል ግን ይሄ በጣም ወጣ ያለ አልነበረ። እዚህ ስመጣ ግን ከባዱ የህይወቴ ላይፍ ሚዛኑ በጣም ወረደ። በቴሌግራም አዲስ አበባ ላይ የማቃቸው ልጆች ነበሩና እነዚህን ሰዎች በአካል ማገኘበት እድል ተፈጠረ። ምናልባት በጣም አሰቃቂው ኢየሱስ ህይወት ውስጥ ገባሁኝ የምለው ይዛኔ ነበር። አጨስ ነበር ማለት ያው አጨስ ነበር በደንብ አጨስ ነበር። እዚህ ስመጣ ግን የማጨሰውን ነገር ቀየርኩኝ። ከሲጋራ ውጪ የሆኑ ሰውነትን የሚጎዱ ስነ ልቦናንም የሚጎዱ ከሲጋራ ውጪ የሆኑ ነገሮችን መጠቀም ጀመርኩ ላይፌ ላይ። ከዛ በኋላ ግን በቃ ላይፌ ትርምስምስ ነበር ያለው። በጣም አስጨናቂ ጊዜ ነበር ለኔ ፍርሃት ነበር። በዛ ውስጥ ግን እህቴ ለኔ ያላት ነገር በጣም ትልቅ ነበር። ምናልባት ብዙ
كفتات ما دكمتوچين تاك نبر كن دكاما غونين تتقما اني لا ماشماقك بفصو مكرات تاك لا مسكنبت ينبرو ودوانو حساب سمتا كازي نو ميجمرو اهتي ما بكريستيانات تشيرش ندير تغففاي نبرنا كذا بفيت كن بزيو اغاطامي ليلا سو ما نسات فلقالو منالبات كفر سونغ لمجمريا غزي سسما بفينان نبر بالاساسات فينان بفقادو دمناو باير سيبتن يميل انا تمساساي ليلا مزمروچون ياوطاش نبر بتكتاتاينا በጣም ብዙ የሚያጨሱ የሚጠጡ ልጆች በዛን ጊዜ ይሄንን መዝሙሮቹን ያዳምጡ ነበርና ትንሽ ልቤን ወስዶት ነበር የሆነ ተስፋ ነገር በውስጥ ያለ ወደ እምነት የማዘንበል ተስፋው ደውስጥ ይተጭሮ ነበር እንደዛም ቢሆን ግን ትልቁ ክፍተት በህይወቴ ላይ መምሏት አልቻለም ነበር ያንን በመፈለግ መዝሙር በማዳመጥ ብቻ ከዛ ህይወት መውጣት አልቻልኩም ነበር ከአዴጋ بدم تغبابا تشيرش انين موسر جمرچ كن تشيرش كان موسدا بفيت يسوع كرستوسن استواوقچ براسو علي انين يسوع كرستوسن انديت تواوقكو من اربات يسوع كرستوسن متواوق انديت نو يميرو حساب اسوا حيوت لا يسوع كرستوس مولو نو مولو نكسو نبرنا يمي قرس يسوع سن اسوا لا ايچالو ሰው የሚበላው የሚጠጣው ኢየሱስን ሰው የሚቀበለው መልካምነትን ደግነትን በሙሉ እሷ ላይ ይቻለውና እውነትም ኢየሱስ መልካም ነው አልኩኝ በህይወቴ ላይ እና ተስፋ አለኝ አልኩ ያው ተስፋ በየዛን ጊዜ ከባድ ነበር ተስፋ የሚለው ቃል ለኔ ካለውበት ሱስ አንጻር በጣም አስቸጋሪ ነበር ምናልባት ከዛ ሱስ እላቀቃለሁ ማለት አልችልም كن عند دفرس ساتتشي بهيوتي لاي منم عينات يوتوست بتون كن چرچ مير تشلال لارج منم عينات يوتوست بتون چرچ مير تشلال لارج ينا يالو بات يوت تنش اس ايا في مسلي نبر چرچ وسلا مقبات كن يتين يونم هيوت يجي چرچ ندم هيد اس رقاتا چلي كسواغار چرچ هير نبر منالبات سواي ما تاقوان تنگر نبر اندم مدنس زفن اندم مدامتنا عالماوي نگر بمولو አኔ ህይወት ላይ እንደሚያንጸባርቅ ብቻ ነው ተቀውና እንደማጫታት ተቀነበር ቸርች አስተውሳለሁ ለመጀመሪያ ጊዜ ኢዛይስ ስቴድ አስኳዲ ሰፈር የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ነበር የልኩትና ወደድኩኝ ቸርች ውስጥ ያለው ነገር ምናም ደስ አለኝና በተደጋጋሚ ሂጄ መካፈል እንደምችል ተስፋ አደረኩኝ ምናልባት በጣም ያሸማቀቀኝ ነገር እዛ ሂጄ አቃለሁ እግዚአብሔር ምስጢራቶችን እንደሚገልጥ በባሪያዎቹና በቃ ምናልባት አንተ እንደዚህ አይነት ህይወት ውስጥ አንተ እንደዚህ አይነት ውስጥ ህይወት ውስጥ እባላለሁ ብዬ በጣም ብዙ ጊዜ ሰጋ ነበር ግን አንድም ቀን ስለኔ ድክመት እኔ ስላለሁበት ህይወት ተነግሮኝ አያውቅም ምናልባት እንድመለስ እድሉ እየተሰጠኝ እንደሆነ ገባኝ ከዛ በኋላ ግን ያው በጣም ብዙ አመታት አለፉ አንድ ሁለት አመት ከደማ ሆነ ያው እህቴም ተማሪ ስለነበረች ሷት ትምህርት ቤት በመሄድበት ጊዜ በሰፋ ባለ መልኩ ቤቴ ውስጥ ሱስን አጠናክሬ ተቀመጥ ነበር አሰቃቂ አይነት አጫጫስ ነበር ማጨሶ ቤት ውስጥ ነው ራሴን በሚጎዳ መልኩ ምናልባት የዛን ጊዜ ስፖርተኛ ስለነበርኩኝ ብዙ ሰውነት የሌለው ጣይታይም ነበር ውስጤ ግን በጣም ተጎድቶ ነበርና የሆነ ቀን ላይ ያው እነሱ የሉም ነበር ቤት ውስጥ የተከራየ ነው ፍሎor ላይ የሚኖሩ ሌላ ተከራዮች ነበሩ ጂ ፕላስ 1 ቤት ላይ ነበር ተከፋፍሎ ተከራይተን የምንኖረው እዛ ቤት ውስጥ የሚኖሩ ልክ እንደ ቅርብ ፋሚሊዎቻችን የነበሩ ተከራዮች ነበሩ ጣቶችና ለእነሱ እንደንገት እንዴት እንዳዩኝ አላቀምና እንደማጫስ ያውቁ ለብራዘር ተናገሩት ይሄ እንደዚህ እንደዚህ ያጫሳልና ያው ምከረው ነገር ሲነግሩት እሱ ደሞ አመጣና ለአንድ ሲስተር ነገራቸው ከዛ እኔንም ከቤት ቁጥ ተሰውጣኝና ይሄን ነገር እንደማይገባ ምናምን አርጎ መከረኝ ማለት መመለስ ይችላል እኔ ወደ ፋሚሊዎቼ ለምን ወንድሜ ነው ስል ያው በጣም እንደ ወንድሜ ነው ማየው ግን ያጉቴ ልጆች ናቸው ሁለቱ እቴም መላጥ ያጉቴ ልጅነት ግን ይሄ ማራቅ አልፈልግም እሷ ማለት ለኔ ከማንም በላይ ሁለቱም ለኔ
ከማንም በላይ ናቸው እንደ ገዛ ወንድሞቼ ናቸው ወንድምና እህቴ ናቸው እነሱ ከዛ መከረኝና በቃ ቤት ስለሆን ይሆናልና እየወጣ ስራ ፈልክ ከዚህ በኋላ ብር አስቀምጣለሁ ጧት ጧት አድርኝና ወጣ እህቴ ልቧት ሰበረ በጣም እየጣረች ነበር ነገሮችን ለማስተካከል ለኔ እና አልተበቀችም ከኔ ምናልባት መጠጣት መስፈን ምናምን ኖርማል ነገር ሊሆን ይችላል ላይፍ ውስጥ ብዙ ጊዜ ኖርማል ነው ይያልኩኝ ግን አይደለም ማለት ብዙ ሰዎች በእይታ ሊያደርጉት ይችላሉ ቲኔጅ ላይ ሆኖ ግን በወደኋላ 3 4 አመት ወደኋላ 3 4 አመት ተመልሶ ግን በኔ እድሜ ያለ ሰው ማጨስ ማለት በጣም ሼም ነው በጣም ያሳፍራል ከዛ አልተቆጣችኝም በቃ አልቅሳለች በጣም ከዛ ግን ከባዱ የህይወቴ ፈተና ጀመረ በቃ እኔም ለማቆም ወሰንኩኝ ማጨሴን ለማቆም ወሰንኩኝ ግን ለማጨስ ማቆም ወስኜ አቃተኝ ብራዘር ጧት ጧት ያስቀመጠልኝ የሚወጣው ገንዘብ ነበር ስራ እንድፈልግበት በባስ ገባና ስካፒያሳ እጄ አንድ ፓኮ 20 ብር ነው 20 ስቲክሚዝ ነው ያላ እሱን ገዝቼ 20 ፓኮን ያጨስኩኝ መለሳለሁ ወደ ቤቴ ባሰብ ሰላም ለመለወጥ ፈልጌ ግን መለወጥ የምችልበት አቅም በሙሉ አሳጣኝ ተስፋ ቆረጥኩኝ ማለት በቃ ከዚህ በኋላ ምንም አይነት ነገር ባደር መማርም መስራትም መለወጥም አልችልምና እኔን ማንንም ቢፈልገኝ አይችልም የሚል ድምዳሜ ውስጥ ደረስኩኝና በተከታታይ ግዚያቶች ጧት ጧት ገንዘብ ያስቀምጣልኝ ይወጣል እነዛ ገንዘቦችን በሙሉ ግን ከትራንስፖርት ውጪ ለሱሴ ማጣናከሪያ ነበር እየተጠቀምኳቸውና አሁንም ግን እንደዛ ሆኖ ቸርች ሜድ አላቆምኩ ከህዴ ጋር ቸርች ይላለው በተደጋጋሚ ነገሮች እንማራለ በህይወቴ ጌታን የተቀበልኩበትን የማረሰው አጋጣሚ ግን ከህዴ ጋር አስኮ ቃለዮት ፌሎ የዌልካም ፕሮግራማቸው ላይ ይመስለኛል ፓስተር ፍጼ ይመስለኛል ካልተሳሳትኩኝና ስለ ጠፋው ልጅ ሲያስተምር በጣም ስለኔ የሚያወራን በጣም ተናደድኩበት ማን ነግሮት ነው ስለኔ የሚያወራው ይሄማ ፌር አይደለም አልኩኝ ማለት እነሱን ዞር ብያለሁ ምናልባት ነግሮት ይሆን እያልኩኝ እሱ ስለ ላይፉ ያወራልና በጣም ቤተሰቦቹን እንዳስጨነቀ በህይወቱ በጣም አስቸጋሪ ሰው እንደነበረና ያን ይናገራልና እሱ የሚናገረው ሰው እኔ ነበርኩኝ ከዛ የሆነ ታይም ላይ ሳላውቅ ማልቀስ ጀመርኩኝ በጣም ማልቀስ ጀመርኩኝ ከዛ በኋላ ግን ጌታንም ተቀበሉ ብሎ ሲናገር ፍራቻ ነበረኝ ጌታን መቀበል ኦሬዲ ሙሉ ለሙሉ ሱስን ማቆም ማሰረኝና ግን ያለዛ መኖር እንደማልችል አቃለሁ ከዛ የሆነ ነገር ገባኝ የሆነ ጊዜ ስልካችን ቻርጅ ተደርጎ ፉል ሆነ በኋላ ተጠቅመን ሊዘጋ ሲል ሙሉ አክሰሱ እንዳንጠቀም አድርጎ ባትሪ ሴቭ የሚል ነገር አለ ለካ ኢየሱስ ለኔ ባትሪ ሴቭ መሆን ይችላል አልኩኝ ሴቭ ያደርገኛል ከሚመጣው ቻሌንጅ ሴቭ ሊያደርገኝ ይችላል ብዬ ወስኝ ጌታን ተቀበልኩኝ ስጋቴ ማለቅ ነበር በመጠቀመው ነገር በጣም ብዙ አሁን ለምሳሌ ስልካችንን ስንጎረጉር ቴሌግራም ፌስቡክ ኢሞ ኢንስታግራም ዋትስአፕ ዩቲዩብ የተለያዩ ማህበራዊ ድረገጾችን እንጠቀማለን ያንን ስንጠቀም ስልክ ውስጥ ያለውን ኢነርጂ በሙሉ ይበላል እና እኔ እነዚህ ነገሮችን በሱስ መልክ ተጠቀም ነበርና እኔ ውስጥ ያለውን ኢነርጂ በሙሉ እየበላ ስለነበረ ድጋሚ በእነሱ ቻርጅ መደረግ ነበረብኝ ሶ ያንን ኢየሱስን ወደ ውስጥ ያስገባ እነሱ መስራት ካልቻሉ እንደሚገሉኝ ነበር ማስበው ህይወቴ እንደሚያበቃለት ነበር ማስበው ግን አምሩ ላይ የመጣው ለካ ስልክ እንኳን ፓወር ሴቭ ካለው እንዴት ነው ኢየሱስ ህይወቴን ማስቀጥያ ሴቭ የሚያደርግ ቦክስ ሊኖርም አይችልም የሚለው እምነትን ውስጥ ላይ ሲፈጠር ጌታን እንደ ግላዳኝ አድርጌ ተቀበልኩኝ ከተቀበልኩ በኋላ ግን ሱስ አቆምኩ ትልቁ ፈተናውንም የዛን የነበርና በጣም ሲበስብኝ እህቴ ቤት ውስጥ ከኔ ጋር ለማሳለፍ ወሰነች ኦሬዲ ክላሷን ቀጣ ነው ማለት ይቻላል አብዛኛውን ጊዜ ከኔ ጋር የምታሳልፈው የዛን ጊዜ በፊት የምቆጣጠረው ሱስ አሁን መቆጣጠር አቃተኝ በጣም ከበደኝ በፊት በሁለት ቀንም እየቆየው ማጨስ ሶሶ ግን ቀን በቀን እንዳጨስ ውስጥ ይገፋፋኝ ጀመረ ውስጤን ይበላኛል በጣም ነው የምጨነቀው ከባድ ነበር ለኔ ያ ወቅት ላይ እና
أستاوس عالو كاني جا أي أسال لفج يهونا كسيري بتأم كبري بقى أتاج أسم يارج إندرج بقى بتشونو نبابول لدي أي أتال لدي بيتوست كاني جا ستون منم سالا درجلا منم سالا درجلا ثنا أستاوس عالو عندك زي من الوقت لما لو تيتلك وتسفير الرجال يعني بياس وارلونا በጣም ከብዶይ ነበር ያን ቀን ማለት የምሞት ያለ ነበር ይሰማኝ ሙሉ ሰውነቴ ነበር የወረረኝና ባዶነት መስማት አይደል ሰውነቴ ውስጥ ሌላ አካል እንደሚንቀሳቀስ ነው የሚሰማኝና በቃ አለች ሂድና ገዛ ትለኛለሽ ብዬ ስጠብቅ በቃ ሄደን አብረን እንግዛ አለች እና ትልቅ ቦታ እንዳላት አይደለም እና أنين أنتي تندمت فلقيينه يتردد لأني تلك بوت عند الله تجاسه أنين من أهل ندمت فلقيينه نعم نالبات سيد بجونا شرط متكثرة ترسيت هناك كان روان دجاه دا سوق نيالا يمجزات لي هل دفرت يتيني واسي تندمين ورا تارك جن يني تجعنات أنين لما دان ويم أنين لما أترف يوسنا شو تلك وساني بهو ثيرة لو تام تطول إذاً كان أصلاً صار بقى خلاتني على المتاجة صبرا كان يقار سكيدا نيالا قستا متاج إذاً كزينو لبي موري تكفتو بناس عمت نقرات جمارة من الوقت هون يمت ملكاتو ويهدوش لستنور تشيل على جوين بروغرام أو مودة داچو يملك أو مودة داچو نمتقل سبب بزو منقل لنوري خلال. كن عند سواعا بمكافل بعد كذي أبراچون دمكم. باندوان دور كات. باندوان دم بلاشش. كذا فرسان ويكذا أكل. بمرق لوتن. ما متعتن دم ما تشرو. نقدر كن لما تود سو مني حال واعا مكفلن دال لباچو. كنيش نتاتين وفلق على. بزيانم داي بتأم بزو جعنا وتشنا كالو. بتأم برتو سو وتشنا كالو كن. እንደህቲ ጀግና እና እንደህቲ ብርቱ አይቻረከ ምናልባት ብዙ ሰዎች ብዙ ወታደሮች ለጦርነት ወጥተው ከጦርነቱ በኋላ ብዙ ሌላ ወታደሮችን ማርከው ሲያመጡና ያለን በመሳሪያ አስፈራርተው ምናልባት እኔን አስራ በርቆልፋ ምናምን ሁሉንም ነገር ማረክ ትችል ነበር ግን አንድ አለ የፍቅር መንገድ አምነን እናቆምበት አምነን ተሸንፈን ነገሮችን እንተውበት ያ መስመር ላይ ያስገባችኝ من البات بزيادة أمي عند يوم لونا جاب كالة عند تاستولد يومنا كان ليلي تلاين وهي نجارني يوتنا لك إيه مجمرو يرود كوينوني أي يرود كوي جنزة بزارفين يرود كوي بولس وشيء تكتر لك بيتي غاسيدرس يا بي يا بيتي بر عند تلك عند تلك برا لما كنا مجابات إنا ملستني على موتي نشبة رالج تنشوا برقادر شيء بريبات أمان كوكوت كذا بلك بوليسو تشوري درسو سل براتشن تكفتنا ودوست قبو لكني ودوست سقابا أباتي كن كبيتو تا من البات سلا أباتي ما ننتلا من ناقر كفلق أباتي يكرمو يا إتورا بالنبرنا يعني المارق نبرو يا توريتا وطونو يهولو كن ما تابه نمي ما يوري كرنو አባቴ ያው የግብርና ባለሙያ ነው የሆኑት ከክለኛው አባቴ ምናልባት እንን በምን አንግል እንደምታዩት ስለም እንደ በምን አይነት እይታ እንደምትመረከቱት ስለማላውቅ ነውና አባቴ ወጣና እኔ ቤቴ ገብቼ ቆለፍኩኝ ከትንሽ ቆይታ በኋላ ግን አባቴ ተመልሶ መጣና ሶፋ ላይ ተኝቶ ቀበቶን ጠረጴዛ ላይ አደረገና ልጄን ጥሩልኝ አለ ከዛ እንደምገረፍ አመኜ ልብስ ደርቤ ከመኝታ ክፍል ወጥቼ አባቴ ጋር ሲድ እግሬን ሸዋለኝ ከዛ አግሩን ተረከዙን አሽውት ግን ተረከዙ በጣም ቀልቶ ነበር ከዛ ገመጥኩኝ አባቴ ተጣልቶ ነው የመጣው ከፖሊሶቹ ጋር አልኩኝ ከዛ ኦኬ ጥሩ ነው ያደረገው ስለዚህ ደና ነገር መዝረፍ አለብኝ አልኩኝና በማክስቱ ከዛ የባሰ ነገር ዘርፍ የመጣው በጣም ውድ ነገር ዘርፍ የመጣው ከዛ አሩጦ ተከተሉኝ አሁን ግን በርማንኩ ከታል ተጠበቀብኝም ነበር ትንሽ አበር ተከፍታ ነበርና ገባው አባቴ ወጣ እንደውትሮ ከዛ እኔ ክላሴ ገብቼ ቆለፍኩኝ ከትንሽ ቆይታ በኋላ ተመልሶ መጣ አባቴ እንደገና ሶፋ ላይ በደረቱ ተኝቶ በቶን ጠረጴዛ ላይ አደርገና ልጄን ጥሩልኝ እና ተመልሼ እመጣለሁ ልጄ እግሬን ሽጥኝ አለኝ ከዛ በኋላ እግሩን በማሽበት ጊዜ
ቁስሉ በጣም ተልቆ ነው የእግሩ ቅላትና እግሩን ያሸውኝ አንድ ነገር አሰብኩኝ አሁንማ አልኩ ትንጋጤም አለ እስቲ ለምን እንደዚህ ይል ግን እነሱ ምን ያህል እንደተቀጠቀጡና ኔክስት እንደማያባሩኝ አሰብኩኝ ማለት አሁን ከዚህ በኋላ እኔ ናያባሩኝ የሚጠሳቢ ስለነበረኝ ከቤት ወጣሁኝ እና ነብሳ ጠፋሁ ነብሳ ጥቼ ግን ፖሊሶቹ ምንም አልሆኑም ነበርና ድጋሚ አባረሩኝና ልክ በሬጋ ሲለ ትልቁ በር ነበር የተከፈተው የግቢው ትልቁ በር ተከፍቶ ተጠበቀኝና በዛ በኩል ስጋባ ግን ትልቅ ጥያቄ ነበር አምሩይ ላይ ተጫሩ አባቴ ሲወጣ አባቴ እንዴት ምን እንደሚያደርጋቸው ወይ አባቴ ምን እንደሚያደርጉት አሁን ማየት አለብኝ የሚል ሳቢ አምሩይ ላይ ተጫረና ከቤት ወጥቼ አባቴን መከተል ጀመርኩኝ ግን መጀመሪያ አባቴን መኪና ላይ ሲሰቅሉት ፒካፕ ላይ እየገፈታተሩ ነበር የዋላ ፒካፕ ላይ ጫኑት ከዛ በባጃጅ መከተል ጀመርኩና አቅራቢያ ያለው ፖሊስ ጣቢያ ላይ ነበር በፊት አባቴ ይሰራበት የነበረው ፖሊስ ጣቢያ አስገቡት እና ደንግጬ ከባጃጅ ወርጄ ስከተል የቀድሞ የአባቴ ጓደኛ ነበርና ዛ ምንድነው ስለው በጣም ያለቀሰ ነበርና ባንተ ምክንያት እኮ ነው ይሁሉ የሆነ ያለው እሱኮ አይገባው ማለት ከዛ ደረቀጥኩ ዞር ብዬ ሳይ ይሄ በፍልጥ የተሰራ ገና ያልተመረገ ቤት ውስጥ አስገቡት መስኮቱ ክፍት የሆነ ደነገጥኩኝ ይድና ማየት ይችላል አሉ ከዛ እየተጣደፍኩኝ በመስኮቱ በኩል ሳይ አባቴ ተንጠልጥሎ ነበር እጁ ታስሮ ወደ ላይና እግሩ ታጥፎ እግሩ ይገረፍ ነበር በጣም ነበር የሚጮህ በጣም ነበር የሚጮህውና አስታውሳለሁ ልክ ሲመቱት ሲጮ መጀመሪያ አንኳኳ በሩን ከፈትክለት ትንሽም በር አሁንም ይመቱታል በጣም ይጮሃል ድጋሚ ሳይንኳኳ ትንሽም በር ከፈትክለት አሁንም ይመቱታል አኔም ባይ መቆጣጠር አልቻልኩም ይዛኔ እና በጣም ይጮሃል ድጋሚ ይጮሃል ይባስ ብለህ ትልቁን በር ከፈትከለት ከዛ በኋላ ደቀውት ሲወጡ እኔን ነብሰ ገዳይ ወንጀለኛ ስለሆንኩ ምይዙኝ መስሎኝ ደንግጬ ነበርና አዩኝና ዝም ብለው አለፉ ምንም ይስተውል አልገባኝም ነበርና ወደዛ ክፍል ስገባ አባቴ አለ ከዚህ በኋላ መሮጥ አይጠበቅብህም አለ ከፍየዋለዋል እና ሁሉም ተከፍለዋል መሮጥ አይጠበቅብህም አለኝና ከዛ በኋላ በጣም ብዙ ነገር ገባኝ የሆነ ስህተቶችን ስሰራ ምናምን ያ የምህረት በር ተከፍቶ ብቻ ሳይሆን ተከፍሎበት እንደሆነ ገባኝ ምናልባት በዚህ ሁሉ መንገድ ውስጥ አንድ ገባ አሁን ላይ ያለውትን ሰው እንደሆን በህይወቴ ላይ እድሜዋን መልካምነቷን ሁሉ ነገሯን መስዋዕት ስላደረገችው ስለውዷቴ ምስጋናን ማቅረብ እፈልጋለሁ በጣም አመሰግናለሁ በጣም አንቺ ጀግና ሴት ነሽ በጣም ጀግና ሴት ነሽ አንቺ ና ሁሌ ማስባለሁ አንቺን በምን መካስ እንዳለብኝ ምን አድርጌ አንቺን ማስደሰት እንዳለብኝ አስባለሁ አምናለሁ አንድ ቀን ይሄን ሁሉ ነገር ምላሽ እንደምሰጥ ወይ ከበቂ ባይሆንም ግን አሁን ላይ በዚህ ሆኜ እህቴና መሰግናለሁ የእህቴ ስም ያው ኢየሩሳሌም መሰለኝ ይባላል በአካውንቲንግ ነው ተምራ የጨረሰችው አሁን ላይ በአንድ ሆቴል ውስጥ በማናጀርነት ትሰራለች እኔ ቼቪዬ ነው የምጠራትና በጣም ነው የማመሰግንሽ
በተጨማሪ ግን እናልባት ይሄንን እየተመለከታችሁ ያላችሁ ወጣቶች ብትኖሩ ቤተሰቦች ብትኖሩ አንድ ማስተላለፍ መፈልገው ነገር አለ። በተለይ ወጣቶች ትኩረት አድርጋችሁ ስሙኝ። ቀዳሚ ማታ ተጥታችሁ ሰክራችሁ ወድቃችሁ እንደሆነ እውር ታጥባችሁ ጧት ቸርች እናልባት ቀዳሚ ማታ ዝሙት ሰርታችሁ ወድቃችሁ እንደሆነ እውር ጧት ግን ቸርች ከቤተ ክርስቲያን መሪው ጋር ተጣልታችሁ ረጅም ጊዜ ከቸርች ቀርታችሁ እንደሆነ እመኑኝ እውር ጧት ግን ቸርች እንዳቀው ተሳድባችሁ ብዙ ነገር አጥፍታችሁ ሊሆን ይችላል። ነገር ግን እመኑኝ እውር ቀን ግን ቸርች መምጣት አታቁም። ተለውጬ እመጣለሁ የሚል ሐሳብ በፍጹም አመራችሁ ላይ ይጫር ኑ ማንም አይከሳችሁ ማንም ፍርድን ከእግዚአብሔር ዘንድ ወስዶ እናንተ ላይ ሊያስተላልፍ የሚችል አካል የለም። እመኑኝ አንድ ቀን ግን ባላሰባችሁት ባልጠበቃችሁት መንገድ ራሳችሁን ተለውጣችሁ ታገኙታላችሁ። ለዚህ ደግሞ እኔ ምስክር ነኝ። እድልም ተስፋ አላችሁ ይህንን የምታዳምጡ በየትኛውም ህይወት ውስጥ ያላችሁ ሰዎች አልመሸም ገና ነው። ራሳችሁን ቆም ብላችሁ ተመልከቱ። የቆማችሁበት እድሜ የቆማችሁበት ስፍራ የቆማችሁበት ህይወት ገና የመሸበት አይደለም። ተስፋ አለ ተስፋ አለ። እና ስላዳመጣችሁ ያመሰግናለሁ። እዚህም ቀርቤ ደግሞ በእንደዚህ አይነት መልኩ ወድናንተ እንድቀርብ እንዲሁም የምስጋና ፕሮግራም አዘጋጅቶ እህቴንም እንዳመሰግን እግዚአብሔርን እንዳከብር እድሉን የሰጠኝን ወንድም ዳኒን እጅግ አድርጌ አመሰግን እፈልጋለሁ። አመሰግናለሁ።